ጤና ይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ? ለእናንተ ይሆናሉ ያልናቸው መረጃዎች አጠናቅረን ይዘን ቀርበናል። በመረጃዎቻችን ከያዝናቸው ጉዳዮች መካከል የተወሰኑትን አርዕስተ ዜናዎች እናስቀድም። ከ12ኛ ክፍል የተማሪዎች ውጤት ጋር በተያያዘ የትምህርት ተቋማትን ተአማኒነት ለመሸርሸር የሚደረጉ እንቅስቃሴዎች ተገቢ አይደሉም የሚል ማሳሰቢያ ያዘለ አስተያየት በሕዝብ ተወካዮች ምክር ቤት ተሰምቷል። በምክር ቤቱ ከክልሎች የተውጣጡ የፖለቲካ አመራሮችና የትምህርት ቢሮ ኃላፊዎች በተገኙበት የ12ኛ ክፍል ፈተና ውጤት ትንተናና የአስተራርም ሂደት ታይቶ ምንም አይነት ችግር እንዳልተፈጠረ ተረጋግጧል የሚል ጉዳይም ተነስቷል። የ12ኛ ክፍል ተፈታኞችን በተመለከተ በሕዝብ ተወካዮች ምክር ቤት የተነሱ አስገራሚ ጉዳዮችን በዜናችን እንመለከታለን። 500 ሜትሪክ ቶን አስቸኳይ የሰብአዊ ድጋፍ ትግራይ ክልል ደርሷል ሲል የዓለም ምግብ ፕሮግራም አስታውቋል። እርዳታውን የጫኑ መኪኖች ትግራይ ክልል መግባታቸውን ያረጋገጠው ህወሓት በበኩሉ ዋናው ቁም ነገር ምን ያህል ተሽከርካሪዎች ተፈቀደላቸው የሚለው ሳይሆን ሌላ ነው ሲል ዋናው ቁም ነገር ያለውን ጉዳይ በቃል አቀባዩ በኩል ይፋ አድርጓል። ለህወሓት ከእርዳታ መኪኖቹ መግባት በላይ ዋናው ቁም ነገር ምን ይሆን? ይጠብቁን። የፌዴራል መንግስቱ ከአሸባሪው ህወሓት ጋር ሊያደርገው ይችላል በተባለው ድርድር ላይ አራት ጉዳዮች እንቅፋት ሊሆኑ ይችላሉ የሚል ጉዳይ ተነስቷል። የፌዴራል መንግስቱና በአሸባሪነት የተፈረጀው ህወሓት ሊያደርጉት ይችላሉ በተባለው ድርድር ላይ እንቅፋት ይሆናሉ በሚል የተጠቀሱ አራቱ ጉዳዮች ምን ይሆኑ? ምላሹን በዝርዝር እንነግራችኋለን። የኢትዮ ታይምስ ቤተሰቦች እነዚህንና ሌሎች በዝርዝር የያዝናቸውን ጉዳዮች ወደ እናንተ የምናደርስ ይሆናል። እናንተ ማብራችሁን እንድትሆኑ፣ ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን ሰብስክራይብ እንድታደርጉ የደውል ምልክት ቷንም እንድትጫኑ በአክብሮት እንጋብዛለን። ለመላው የሙስሊም ማህበረሰብ እንኳን ለረመዳን ጾም ወር አደረሳችሁ እያልን ወደ ዝርዝሮቹ እንለፍ። ይህ ኢትዮ ታይምስ ነው። የህዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ በ2013 ሀገር አቀፍ የ12ኛ ክፍል ፈተና ውጤትን አስመልክቶ ከባለድርሻ አካላት ጋር ተወያይቷል። የከፍተኛ ትምህርት ተቋማትን አቅም መገንባትና ተአማኒነትን ማሳደግ ላይ ቅድሚያ ተሰጥቶት ሊሰራ ይገባል ሲሉ የቋሚ ኮሚቴው ሰብሳቢ ዶክተር ነገሪ ሌንጮ ተናግረዋል። የቋሚ ኮሚቴው ምክትል ሰብሳቢ ዶክተር ከይረዲን ተዘራ በበኩላቸው የትምህርት ተቋማትን ተአማኒነት ለመሸርሸር የሚደረጉ እንቅስቃሴዎች ተገቢ አይደለም ብለዋል። የምክር ቤቱ አባላት የፈተና አሰጣጥና እርማት ሂደት እንዲሁም በፈተናዎች ደህንነት ዙሪያ ጥያቄዎችና አስተያየቶችን አቅርበዋል። በ2013 ዓመተ ምህረት የ12ኛ ክፍል ብሔራዊ ፈተና እርማትና ውጤት አሰጣጥ ላይ ቅሬታ ያለበት ማንኛውም አካል ሂደቱን ለመፈተሽና ለማረጋገጥ ከፈለገ ማስተናገድና ግልጽነትን መፍጠር ይቻላል ያሉት ደግሞ የትምህርት ሚኒስትር ዴኤታው ዶክተር ፋንታ ማንደፍሮ ናቸው። በመጀመሪያው ዙር ከተሰጡት የትምህርት አይነቶች የሲቪክ ትምህርት ፈተና እንደተሰረቀ የሚያሳዩ አሳማኝ መረጃዎች መቅረባቸውን ተከትሎ የሲቪክስ ውጤት ከዩኒቨርሲቲ መቁረጫ ነጥብ እንዲሰረዝ መወሰኑን የትምህርት ሚኒስትር ዴኤታው ዶክተር ሳሙኤል ክፍሌ አንስተዋል። ከክልሎች የተውጣጡ የፖለቲካ አመራሮችና የትምህርት ቢሮ ኃላፊዎች በተገኙበት የ12ኛ ክፍል ፈተና ውጤት ትንተናና የአስተራርም ሂደት ታይቶ የተፈጠረ ምንም አይነት ችግር የለም ያሉት ደግሞ የትምህርት ምዘናና ፈተናዎች አገልግሎት ምክትል ዋና ዳይሬክተሩ ተፈሪ ፈይሳ መሆናቸውን የሕዝብ ተወካዮች ምክር ቤት አስነብቧል። 500 ሜትሪክ ቶን አስቸኳይ የሰብአዊ ድጋፍ ትግራይ ክልል ደርሷል ተባለ። 500 ሜትሪክ ቶን አስቸኳይ የምግብ ድጋፍ በዛሬው ዕለት በትግራይ ክልል ደርሷል ሲል የዓለም ምግብ ድርጅት ገልጿል። ህወሓትም 500 ሜትሪክ ቶን አስቸኳይ ድጋፉ እንደገባ አስታውቋል። ወደ ትግራይ ክልል በየብስ የሚደረገው የሰብአዊ ድጋፍ እንቅስቃሴ መጀመሩን ተከትሎ ሰፊ ስትራቴጂካዊ ውጤት እያስገኘ ነው ይላል የዓለም ምግብ ድርጅት። በዛሬው ዕለትም 500 ሜትሪክ ቶን አስቸኳይ የምግብ ድጋፍ በድርጅቱና አጋር አካላቶቹ አማካኝነት ወደ ትግራይ ክልል መድረሱ መድረሱን አስታውቋል። መንግስት በትግራይ ክልል ያለው የሰብአዊ ድጋፍ በተጠናከረ ሁኔታ እንዲቀጥል የግጭት ማቆም ውሳኔ ማድረጉና በየብስ የሚደረገው ድጋፍም እንዲቀጥል መወሰኑን የኢትዮጵያ ዜና አገልግሎት ዘግቧል። ከዚሁ ጋር በተያያዘ የዓለም የምግብ ፕሮግራም ተሽከርካሪዎች እርዳታ ጭነው ትግራይ መግባታቸውን አሸባሪው ቡድን ህወሓትም አረጋግጧል። የአሸባሪው ቡድን ቃል አቀባይ አቶ ጌታቸው ረዳ 20 የእርዳታ ተሽከርካሪዎች ወደ መቀለ በመጓዝ ላይ መሆናቸውን አስታውቋል። የእርዳታ ተሽከርካሪዎቹ ትግራይ ክልል ገብተው ወደ መቀለ መጓዝ መጀመራቸውን በማህበራዊ የትስስር ገጻቸው ላይ አቶ ጌታቸው አስታውቀው 20 የእርዳታ ተሽከርካሪዎች እየተጓዙ ናቸው ብለዋል። እርምጃውን በጥሩ ጎኑ ያነሱት የአሸባሪው ቡድን ቃል አቀባይ አቶ ጌታቸው ዋናው ቁም ነገር ምን ያህል ተሽከርካሪዎች ተፈቀደላቸው ሳይሆን እርዳታው ሳይቆራረጥ እንዲደርስ ለማድረግ የሚያስችል ስርዓት አለው የሚለው ነው ሲሉም አንስተዋል። በደምቢዶሎ ዩኒቨርሲቲው መምህር በአማኑኤል ባልቻ የተሰሩ ድሮኖች የተሳካ በረራ አደረጉም።
የደምቢዶሎ ዩኒቨርሲቲ መምህር የሆነው አማኑኤል ባልቼ የሰራቸው ድሮኖች ወይንም ሰው አልባ አውሮፕላኖች ያደረጉትን የሙከራ በረራ በስኬት ማጠናቀቃቸውን ዩኒቨርሲቲው ገልጿል። በአካባቢው በሚገኙ እቃዎች ያመረታቸውን አውሮፕላኖችን በደምቢዶሎ ከተማ አውሮፕላን ማረፊያ የዩኒቨርሲቲው አመራሮችና ሌሎች የማህበረሰብ አባላት በተገኙበት የተደረገው የሙከራ በረራ በተሳካ ሁኔታ ተካሂዷል ተብሏል። በአውሮፕላን ማረፊያው የነበረው የአየር ሁኔታ ለበረራ ምቹ ባይሆንም ይህንኑ የአየር ንብረት በመቋቋም ነው በመምህር አማኑኤል ባልቼ የተሰሩት አውሮፕላኖች በረራቸውን በስኬት የፈጸሙት። መምህር አማኑኤል ከዚህ ቀደም ድሮን በማምረት ለጉብኝት በማቅረብ የተሳካ በረራ ማድረጉም የሚታወስ ነው። የረመዳን ወቅት ራሳችንንና ሀገራችንን በሚገባ የምናይበትና የጎደለንን የምንሞላበት እንደሚሆን ተስፋ አድርጋለሁ ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ ነገ የሚጀምረውን ታላቁን የረመዳን ጾምን አስመልክቶ በትዊተር ገጻቸው ላይ ባስተላለፉት መልእክት ጾም ራስን አጥርቶ የመመልከቻ ጊዜ ነው ብለዋል። የረመዳን ወቅት ራሳችንንና ሀገራችንን በሚገባ የምናይበትና የጎደለንን የምንሞላበት እንደሚሆን ተስፋ አድርጋለሁ ሲሉም ገልጸዋል። ረመዳን በሂጅራ አቆጣጠር 9ኛው ወርና በሙስሊሞች ዘንድ የጾምና የጸሎት ወር ነው። ረመዳን ከአምስቱ የእስልምና ማዕዘናት ውስጥ አንዱ ሲሆን ጾሙ ለ29 ወይንም ለ30 ቀናት እንደሚቆይ ይታወቃል። ከዚሁ ጋር በተያያዘ 1443ኛው የረመዳን ጾም ነገ ቅዳሜ መጋቢት 24 እንደሚጀምር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ገልጿል። ዛሬ ጨረቃ ማምሻውን በመታየቷ ጾሙ ነገ ይጀምራል ብለዋል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት። የምክር ቤቱ ህዝብ ግንኙነት ኃላፊ ኡስማን አደም ጾሙ ነገ እንደሚጀምር ተረጋግጧል ብለዋል። ህዝበ ሙስሊሙ ጾሙን ሲያሳልፍ በተለመደው የመደጋገፍና የመረዳዳት ባህል ሊሆን እንደሚገባም ምክር ቤቱ ገልጿል። በተለይ በጦርነት በድርቅ ከባድ ጉዳት ያስተናገዱ ብሎም የተፈናቀሉ ወገኖችን ማሰብ እጅጉን የሚያስፈልግበት ወቅት ነው ብለዋል። ከዚሁ ጋር በተያያዘም ታላቁ የረመዳን ወር ይቅር የምንባባልበት ነው ሲሉ ተቀዳሚው ሙፍቲ ሀጂ ኡመር እድሪስ መልእክት አስተላልፈዋል። ታላቁ የረመዳን ወር ይቅር የምንባባልበት መሆኑን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ ገልጸዋል። ተቀዳሚ ሙፍቲ ሀጂ ኡመር እድሪስ የታላቁ ረመዳን ወርና ጾም አስመልክቶ በሰጡት መግለጫ ነው ይህንን ያሉት። ረመዳን ሙስሊሞች ራሳቸውን ከምግብና ከመጠጥ ብቻ የሚያርቁበት ወር ሳይሆን ራሳቸውን ከአላህ ጋር የሚያቀራርቡበትና የግል ስሜታቸውንና ራስ ወዳድነታቸውን የሚያርቁበት ወር ነው ብለዋል። ረመዳን ሸይጣን የታሰረበትና ቁርአን የወረደበት መሆኑንም ገልጸዋል። ረመዳን ይቅር የሚባባሉበት ከ11 ወር ስህተታችን ወጥተን ወደ አላህ የምንቃረብበት ያለው ለሌለው አካፍሎ የሚያበላበት የረህመት ወር መሆኑን መጥቀሳቸውን ከምክር ቤቱ የተገኘው መረጃ ያመላክታል። በመሆኑም ሙስሊሞች ከዚህ የተቀደሰ ወር ተጠቃሚ እንድንሆን ራሳችንን ማስተካከል ይኖርብናል ሲሉ ተቀዳሚው ሙፍቲ ሀጂ ኡመር እድሪስ መናገራቸው ተዘግቧል። በሌላ በኩል የዘንድሮ ረመዳን በተለይም ከቤት ንብረታቸው የተፈናቀሉ ዜጎችን የምናስብበት ሊሆን ይገባል ሲሉ የአፋር ብሔራዊ ክልላዊ መንግስት ርዕሰ መስተዳደር አቶ አወል አርባ የረመዳን ጾም እንኳን አደረሳችሁ መልእክት ባስተላለፉበት ወቅት ተናግረዋል። የረመዳን ወርን መጾም በኢስላም ከተደነገጉ ግዴታዎች አንዱና ዋነኛው ነው ያሉት ሀጂ አወል አርባ ጾመኛ ሰው ግዴታዎችን በትጋት በመፈጸም እንዲሁም ሐራም ከሆኑ ነገሮች ሁሉ በመከልከል አምስቱን ዕለታዊ የፈርድ ሰላቶች ጊዜያቸውን ጠብቆ በጀማአ መስገድ እንደሚጠበቅበት ዑለማዎች ይናገራሉ ብለዋል። ሐሰት መናገር፣ ሐሜት፣ ማጭበርበርና አራጣዊ ግብይቶችን እንዲሁም ማንኛውንም ሐራም የሆነ ንግግር መተው ግዴታ ያነ ያሉት ሀጂ አወል አርባ ነቢያችን በሐዲሳቸው እንደመከሩን ቡሃሪ በዘገቡት አንድ ሰው ሐሰት መናገርንና በእርሱ መሰረት ክፉ መስራትን እንደዚሁም ግብዝነትን ካልተወ በስተቀር ምግብና መጠጡን ወይንም በጾም በመተው አላህ ጉዳይ የለውም ብለዋል። ይህንንም የተከበረ ምክራቸውን ተግባራዊ በማድረግ ረመዳንን በመልካም ስራዎች በማሳለፍ በተለይ ከቤት ንብረታቸው የተፈናቀሉ ዜጎቻችንን ለችግራቸው በመድረስ ካለን ነገር በማካፈል አለኝታችንን በተግባር ልናሳይ ይገባል ሲሉ የአፋር ክልል ርዕሰ መስተዳድሩ አሳስበዋል። ከእስልምና መሰረቶች አንዱ የሆነውን ዘካ የምታወጡ ወገኖችም ከአላህ ዘንድ የሚያስገኘውን አጀር እንዳለ ሆኖ በዱንያ ትልቅ የሆነ ማህበራዊ ፋይዳ ያለውን ይህንን ትልቅ እሴት በአግባቡ በመተግበር የተቸገሩ ወገኖችን ችግራቸውን በማቃለል የበኩላችንን እንድንወጣ አደራ ላለሁ ሲሉም አቶ አወል አርባ ማሳሰቢያቸውን ሰጥተዋል። የዲኑ ምሁራን እንደሚያስቀምጡት ጾም ከሶብር ወይንም ትዕግስት ክፍሎች በአንዱ የሚመደብ ሲሆን በዚህ ወርም አርቆ አስተዋይነትን፣ ታጋሽነትን፣ ለጋሽነትን፣ ራስን በማሸነፍ ነፍስያ ከምትሸርበው መጥፎ ነገራቶች ሁሉ በመራቅ
መልካም ስራዎችን የምናበዛበት ለፍጥረታት ሁሉ እዝነትንና ርህራሄን እንድናደርግ ልምምድ የምንወስድበት በዓመት አንድ ወር ብቻ የምናገኘው ውድ ጊዜ ነው ብለዋል። ረመዳን ከሁሉም ወራቶች በተለየ መልካም ስራዎች እጥፍ ድርብ ምንዳዎች የሚያስገኙበት፣ በውስጧም ከአንድ ሺህ ሌሊቶች በላይ የሆነች አንዲት ሌሊት ለለይቱል ቀድር ያለባት የእዝነትና የአብሮነት ወር ነው ሲሉም አክለዋል። በመሆኑም በዚህ ቁርአን የወረደበትና የቁርአን ወር ተብሎ በሚታወቀው እጅግ ውድ በሆኑ የረመዳን ቀናቶች መልካም የተባለ ስራን ሁሉ በመስራት ለወደፊት ህይወታችንም አርአያ የሚሆኑ ተግባራትን መሰረት የምንጠልበት፣ አጉል ደባል ሱስ ያለበት ግለሰብም ይህንን በመጠቀም የሚላቀቅበት፣ ቀጣይ ጊዜያትን ብሩህ ለማድረግ ጥረት ማድረግ ይጠበቅበታል ሲሉ ነው ሀጂ አወል አርባ ምክራቸውን ያስተላለፉት። የንግዱ ማህበረሰብም ያልተገባ የዋጋ ጭማሪ ከማድረግ በመቆጠብ በህብረተሰቡ ላይ ትልቅ ጫና እየፈጠረ ካለው የኑሮ ውድነት አባባሽ ከመሆን ራሱን ሊያቀብ እንደሚገባ አሳስበዋል። የረመዳን ቀንና ሌሊቶችን በመጠቀም ህዝበ ሙስሊሙ አብዝቶ አላህን በመለመን ሀገራችን ከገባችበት አረንቋ በመውጣት ሰላሟ የተጠበቀ የበለጸገችና እኩልነትና ፍትሐዊነት የነገሰባት እንድትሆን ከዚያም አልፎ ዓለማችን በሙሉ ፍትሐዊና ሰላማዊ እንድትሆን አጥብቀን ዱዓ እናድርግ ሲሉም ሀጂ አወል አርባ መልእክታቸውን አስተላልፈዋል። ከሚሌ ጭፍራ ወልዲያ የትራንስፖርት አገልግሎት የሚሰጠውና ከፍተኛ ጉዳት የደረሰበት የጨረቲ ወንዝ ድልድይ ግንባታ ተጠናቆ ለአገልግሎት ክፍት ሆነ። ከሚሌ ጭፍራ ወልዲያ የትራንስፖርት አገልግሎት የሚሰጠውና በጦርነቱ በአሸባሪው ቡድን ምክንያት ከፍተኛ ጉዳት የደረሰበት የጨረቲ ወንዝ ድልድይ ግንባታው ተጠናቆ ለአገልግሎት ክፍት መሆኑን የኢትዮጵያ መንገዶች አስተዳደር አስታወቀ። አስተዳደሩ እንዳስታወቀው 88 ሜትር ርዝመት ያለው ነባሩ የጨረቲ ወንዝ ድልድይ በጦርነቱ ምክንያት በመጎዳቱ ከሚሌ ጭፍራ ወልዲያ መንገድ የትራንስፖርት እንቅስቃሴ ተቋርጦ ነበር። በመሆኑም በኢትዮጵያ መንገዶች አስተዳደር በኩል መስመሩን ለትራፊክ አገልግሎት ክፍት ለማድረግ እንዲቻል ድልድዩን የመገንባት ስራ ከአንድ ወር በፊት የተጀመረ ሲሆን በዚህም አዲስ 9 ሜትር ቁመት እንዲሁም 8 ሜትር ስፋትና 6.2 ሜትር ርዝመት ያለው ግንብ ስራ ተከናውኗል ተብሏል። በተጨማሪም የዲዛይንና ቁፋሮን አካቶ በ22 ቀናት ውስጥ በማጠናቀቅና ቀሪው 48 ሜትር ርዝመት ያለው የብረት ድልድይ በአንድ ሳምንት ጊዜ ውስጥ በመገጣጠም አጠቃላይ የድልድዩን ስራ በአንድ ወር ውስጥ በእቅዱ መሰረት ተጠናቆ በዛሬው ዕለት ለአገልግሎት ክፍት ለማድረግ ተችሏል ነው ያለው የኢትዮጵያ መንገዶች አስተዳደር። አስተዳደሩ ድልድዩን ለአገልግሎት ለማብቃት ከ20 ሚሊዮን ብር በላይ ወጪ ማድረጉንም አስታውቋል። የኢትዮጵያ ፌዴራል ፖሊስ ከኢንተርፖልና አባል ሀገራት ጋር በድንበር ተሻጋሪ ወንጀሎችና ሽብርተኝነት ዙሪያ በኢንተርፖል ዋናው ጽህፈት ቤት ውይይት አደረገ። በፈረንሳይ ሊዮን በሚገኘው በኢንተርፖል ዋናው ጽህፈት ቤት በብሔራዊና ክልላዊ አቀፍ ድንበር ተሻጋሪ ወንጀሎችና ሽብርተኝነትን ለመከላከል ለሚደረገው ጥረት በተካሄደው የሁለት ቀናት ውይይት ላይ የኢትዮጵያ ፌዴራል ፖሊስ ምክትል ኮሚሽነር ጄኔራል ዘላለም መንግስቴ ተሳትፈዋል። በውይይቱም ላይ የአውሮፓ ፖሊስ ህብረት ከመካከለኛውና ምስራቅ ሀገሮች ዩናይትድ አረብ ኤምሬትስና በኢንተርፖል በተለያዩ የስራ ኃላፊነት ላይ የሚገኙ ከፍተኛ አመራሮች መሳተፋቸው ተዘግቧል። በዕለቱም ሁሉም ሀገሮች ሪፖርት ሲያቀርቡ በቀረበው ሪፖርት መነሻ በማድረግ በድንበር ተሻጋሪ ወንጀሎች፣ ሽብርተኝነትን፣ ህገወጥ የሰዎች ዝውውርንና በሰው አካል የመነገድ ወንጀል ላይ በሀገራቶች መካከል መከናወን ስለሚገባቸው ጉዳዮች ማለትም መረጃ መለዋወጥ፣ መከታተል፣ መቆጣጠርና ለህግ ማቅረብ ዙሪያ ሰፋ ያለ ውይይት ተካሂዷል። በኢትዮጵያ በኩልም ምክትል ኮሚሽነር ጄኔራል ዘላለም መንግስቴ ሪፖርቱን አቅርበዋል። በቀጣይ ሀገራት ያላቸው እንቅስቃሴ እየተገናኙና እየተገመገመ በጋራ በመስራትና መረጃ በመለዋወጥ ወንጀለኞችን አድኖ ለመያዝ የሚቻልባቸውን ቅድመ ሁኔታዎች በጋራ አስቀምጠዋል ተብሏል። ከውይይቱ ጎን ለጎን የኢትዮጵያ ፌዴራል ፖሊስ ምክትል ኮሚሽነር ጄኔራል ዘላለም መንግስቴ ለኢንተርፖል ዋና መስሪያ ቤት ዋና ጸሐፊ ዩርገን ስቶክ በጋራ የሁለትዮሽ ውይይት አካሂደዋል ተብሏል። በዕለቱም ባለፉት ጊዜያት በኮቪድ ምክንያት በኢንተርፖልና በኢትዮጵያ ፖሊስ መካከል የነበረውን የስራ ግንኙነት መቀዛቀዝ ለማስተካከል በሚቻልባቸው ሁኔታ ላይ ውይይት ማድረጋቸው ተዘግቧል። መንግስትና ህወሓት ስምምነት ላይ እንዳይደርሱ ሊያደርጉ የሚችሉ አራቱ ጉዳዮች አሉ ተብሏል። ባለፈው ሳምንት የኢትዮጵያ መንግስት ወደ ትግራይ ክልል ሰብአዊ እርዳታ ያለ ገደብ እንዲቀርብ ለማስቻል ግጭት የማቆም ውሳኔ ማሳለፉን ተከትሎ ህወሓት እርምጃውን እንደሚቀበለውና ተግባራዊ እንደሚያደርጉ አሳውቋል። የተለያዩ ወገኖችም ከዚህ የሁለቱ አካላት ስምምነት በመነሳት ለ17 ወራት ያህል የዘለቀው ጦርነት እንዲያበቃ የሚያስችል ድርድር ማድረግ ወደሚቻልበት ደረጃ ከፍ እንዲል ጥሪ እያቀረቡ ነው። ይህ ለሰብአዊነት ሲባል የተደረሰ ግጭት የማቆም ውሳኔ ከዚህ ቀደም በተለያዩ
በተለያዩ ወገኖች ሲካሄድ የነበረውን የሽምግልና ጥረት እንዲያንሰራራና ከውጤት እንዲደርስ ሊያደርስ ይችላል የሚል ተስፋንም ፈጥሯል። በተለያዩ አካላት የተለያዩ ጥረቶች የተደረጉ ቢሆንም ግን መልእክተኞቹና ባለስልጣናቶቹ የመመለሳቸው ዜና ከመነገሩ ውጪ የነዚህ ሁሉ አሸማጋዮች ጥረት ይህ ነው የሚባል ውጤት ሳያገኝ እስካሁን ዘልቋል ይላል የቢቢሲ አማርኛ ዘገባ። በፌደራል መንግስቱና በትግራይ ኃይሎች በኩልም እየተደረገ ስላለው የማሸማገል ጥረት ምንም የተሰጠ ዝርዝር መረጃም ሆነ ከስምምነት እንዳይደርሱ እንቅፋት ስለሆኑ ጉዳዮች የተባለ ነገር የለም። ነገር ግን ከዚህ ቀደም በህወሓት ከተቀመጡ ቅድመ ሁኔታዎችና በጦርነቱ ውስጥ ተሳታፊ ከሆኑ ኃይሎች በመነሳት ለሚደረገው የሰላም ጥረት እንቅፋት ሊሆኑ የሚችሉ አራት ጉዳዮች አሉ እየተባሉ ነው። አንደኛው የይገባኛል ጥያቄ የተነሳባቸው ቦታዎች እንደሆነም ተጠቅሷል። በህወሓት የበላይነት ይዘወር የነበረው ኢህአዴግ ስልጣን በያዘበት ወቅት ቀደም ሲል የነበረው ውስጣዊ የአስተዳደር ወሰን ላይ ጉልህ ለውጥ አድርጓል። ይህንንም ተከትሎ አንዳንድ አካባቢዎች ቀድሞ ከነበሩባቸው ክፍላተ ሀገራት አዲስ ወደ ተዋቀሩት ክልሎች ተካተዋል። ከነዚህም መካከል በአማራና በትግራይ ክልል መካከል የይገባኛል ጥያቄ ሲቀርብባቸው የነበሩ ስፍራዎች ይገኙበታል። እነዚህ በሰሜን ምዕራብ ኢትዮጵያ ከሱዳን ተዋሳኝ ጋር ከሆነው ሰፊና ለም አካባቢ እንዲሁም በምስራቅ በኩል ከአፋር ጋር ተዋሳኝ በሆኑ ቦታዎች ላይ የይገባኛል ጥያቄ ሲነሳ ቆይቷል። ይህ አካባቢ በስተ ሰሜን ከኤርትራ ጋር፣ በስተ ምዕራብ ደግሞ ከሱዳን ጋር በመዋሰኑ ለተለያዩ እንቅስቃሴዎች ወሳኝ ሲሆን፣ በተጨማሪም ለእርሻ አመቺ የሆነ ሰፊ ለም መሬት በመያዙም ምጣኔ ሀብታዊ ጠቀሜታ ያለው ቦታ ነው። በአማራ ክልል በኩል ለአመታት የዘለቀው የይገባኛል ጥያቄ ሲንከባለል ከቆየ በኋላ ጦርነቱ ትግራይ ውስጥ መቀስቀሱን ተከትሎ በሰሜን ምዕራብ ያለው ቁልፍ ቦታ በአማራ ክልል ኃይሎች ቁጥጥር ስር ከገባ ከአንድ ዓመት በላይ ሆኖታል። የአማራም ሆነ የትግራይ ክልል አካባቢውን በቁጥጥራቸው ስር ለመዋልና ለማቆየት ከፍ ያለ ፍላጎት ያላቸው ሲሆን፣ ሁለቱም ወገኖች በተለያዩ አጋጣሚዎች በአካባቢው ላይ ያላቸውን ባለቤትነት ለድርድር አናቀርበውም ሲሉ ሲገልጹ ይስተዋላል። ስለዚህም ስፍራው ካለው ዘርፈ ብዙ ጠቀሜታና ከታሪካዊ ባለቤትነትና ይገባኛል ጥያቄ አንጻር ከሁለቱም ወገኖች በኩል የሚንጸባረቀው ጠንካራ አቋም ተጨምሮበት ጦርነቱን ለመቋጨት በሚደረገው ድርድር ላይ ዋነኛው እንቅፋት እንደሚሆን ይታመናል ይላል ዘገባው። ሌላኛው የሰላም ጥረቱ ላይ እንቅፋት ሊሆን ከሚችሉ አራት ጉዳዮች ውስጥ በሁለተኛነት የተጠቀሰው የትግራይ ኃይሎች ጉዳይ ነው። በሰሜን ኢትዮጵያ ጦርነቱ ከመጀመሩ በፊት በትግራይ ክልል የጸጥታ ኃይል ስር በመቶ ሺህ የሚቆጠሩ የልዩ ኃይል አባላት መሰልጠናቸው በተደጋጋሚ ሲነገር እንደነበር ይታወሳል። ህወሓት በሰሜን እዝ ላይ ጥቃት ሰንዝሮ ጦርነቱ ከተጀመረ በኋላ ደግሞ በመላው ትግራይ በርካታ ቁጥር ያለው ተዋጊዎች የተመለመሉ ሲሆን፣ ግጭቱ ወደ አማራና አፋር ክልሎችም ሲዛመት እነዚህ ኃይሎች ተሳታፊ ሆነዋል። ይህ ኃይል በርካታ የነፍስ ወከፍና ከባድ መሳሪያዎችን ታጥቋል እየተባለ ሲሆን፣ ስለሆነም ለፌዴራል መንግስቱ ስጋት ሆኖ ሊቀጥል ይችላል ይላል ዘገባው። የጠቅላይ ሚኒስትር አብይ አህመድ አስተዳደር ለሰላም ድርድር ሲቀመጥ ይህ ጦር እንዲበተን ወይንም ትጥቅ እንዲፈታ ቅድመ ሁኔታ ሊያስቀምጥ ይችላል። በጠላት ተከብቤ ያለው የሚለው በአሸባሪነት የተፈረጀው ህወሓት ደግሞ ይህንን አማራጭ ላይቀበለው ይችላል። የትግራይ አመራሮችም በተለያዩ አጋጣሚዎች አስረግጠው ሲናገሩ እንደሚሰማው በክልሉ የሚገኘው ኃይል ትጥቅ የመፍታቱ ነገር ለድርድር የማይቀርብ ይልቁንም አለብን ከሚሉት ስጋት አንጻር የጦር ኃይሉን ከማደራጀት ላይቆጠቡ ይችላሉ። ህወሓት በስተ ሰሜን የኤርትራ፣ በደቡብ የአማራ እንዲሁም በምስራቅ የአፋር የደህንነት ስጋት ተደቅኖብኛል በማለት ስሞታ ያቀርባል። ከፌዴራል መንግስቱ በኩልም ክልል ሆኖ ሳለ ከፍተኛ ጦር ኃይል ከገነባ ቡድን ጋር ለንግግር ሊቀመጥ መቻሉ ለሩቅ ተመልካች አጠያቂ ነው እየተባለ ነው። ሌላኛው እንቅፋት ሊሆን ይችላል የተባለው ጉዳይ ደግሞ የሰብአዊ እርዳታ አቅርቦት ነው። ከሰሞኑ ግጭት አብቅቶ የሰላም አየር ሊነፍስ ይችል ይሆናል የሚል ተስፋ እንዲታይ ያደረገው ሁለቱ ተዋጊ ኃይሎች ማለትም የፌዴራል መንግስቱና በአሸባሪነት የተፈረጀው የህወሓት ወራሪ ቡድን የሰብአዊ እርዳታ ለማቅረብ ግጭት ለማቆም መስማማታቸው ነው። ይህም ስምምነት ወደ ዘላቂ ሰላም ሊቀየር የሚችለው ሰብአዊ እርዳታ የታለመለት ቦታ ሲደርስ ነው እየተባለ ይገኛል። በአሁኑ ወቅት አፋርና ትግራይ ላሉ ሰዎች በተለያዩ ምክንያቶች የሰብአዊ እርዳታ በበቂ ሁኔታ እየደረሰ አይደለም የሚል ስሞታ ይቀርባል። ስለሆነም ይህም በራሱ ለሚደረገው የሰላም ጥረት እንቅፋት እንዳይሆን ስጋት እንዳለ ነው የሚገለጸው። በአራተኛነት የተቀመጠው ጉዳይ ደግሞ ህጋዊ ጉዳዮችን የሚመለከት ነው ተብሏል። ሌላኛው ለሰሜን ኢትዮጵያ ቀውስ ሰላም እንዳይመጣ እንቅፋት ሊሆን ከሚችሉ ከህግ ጋር የተያያዙ ጥያቄዎች የሚመለሱባቸው መንገዶች እንደሆኑ እየተጠቀሰ ነው። የሀገሪቱ ፓርላማ ከፌዴራሉ መንግስት ጋር ጦር የተማዘዘውን ህወሓት አሸባሪ ሲል ፈርጅቷል። ይህም ብቻ ሳይሆን በርካታ ከፍተኛ የህወሓት አመራሮች በሀገር ክህደትና በሌሎች ከባድ የህግ ጥሰቶች ክስ ተመስርቶባቸው የእስር ማዘዣ ወጥቶባቸዋል። የፌዴራሉ መንግስት አሸባሪ ሲል ከፈረጀው በሀገር ክህደት ክስ መስርቶ የእስር ማዘዣ ካወጣባቸው ግለሰቦች ጋር ሰላም ለማውረድ በአንድ ጠረጴዛ ዙሪያ ተቀምጦ ሊወያይ ይችላሉ የሚለው
መልስ የሚሻ ጥያቄ እንደሆነ ነው በዘገባው የተጠቀሰው። ህወሓትስ አሸባሪ ተብሎና አባላቱ ላይ የእስር ማዘዣ ካወጣባቸው አስተዳደር ጋር ስለ ሰላም ለመነጋገር ዝግጁ ይሆናል ወይ? ይህም በራሱ ጥያቄ ነው። የፌዴራል መንግስት ህወሓትን ከሽብር ዝርዝር ውስጥ ለማስወጣትና በህወሓት አመራሮች ላይ ያቀረበውን ክስ ለማቋረጥ ምን ያህል ርቀት ይሄዳል፣ የሚገጥመውንስ ተግዳሮት እንዴት ይወጣል የሚለውም ማጠያየቁ አይቀርም። ቀደም ሲል ህወሓት ከፌዴራሉ መንግስት ጋር ለመነጋገር ካቀረባቸው ቅድመ ሁኔታዎች መካከል አንዱ እስር ይቁም፣ የታሰሩት ይፈቱልኝ የሚለው ይገኝበታል። የፌዴራል መንግስቱ ከጥቂት ወራት በፊት በቁጥጥር ስር ከነበሩት ከፍተኛ የህወሓት አመራሮች መካከል ዋነኞቹን መልቀቁን ተከትሎ ከደጋፊዎቹ ሳይቀር ከባድ ተቃውሞ ገጥሞት መነጋገሪያ ሆኖ መክረሙ አይዘነጋም። ከዚህ አንጻር በህግ ይፈለጋሉ የተባሉና ንብረታቸው የተያዘባቸው ከፍተኛ የህወሓት አመራሮችን ክስ መሰረዝና በእስር ላይ ያሉትንም መልቀቅ የሚኖረው ጫና ምናልባትም ለሚኖረው የሰላም ጥረት ሌላ እንቅፋት ሊሆን ይችላል የተባለውም